Amnesty International today confirmed that it has evidence that the attack in Maikadra, Tigray, Ethiopia, on innocent citizen was carried out by TPLF. The International Human Rights Organization has information that hundreds of innocent citizens and non-combatants were targeted. እነሱ በባጃጅ ከቤታቸው በሙሉ እየነቀሉ ሲሄዱ 7 ሰዓት ተኩል 8 ሰዓት ላይ ማት ወረደ ኖርማሊ ትናንት 8 ሰዓት እየሮጡ እነሱ እየተላላጡ ሲመጡ ከዚህ ያለውን ህዝብ አማራውን እናጥፋ ብለው ያማራ ሰፈር የታወቀ ነው እዚህ ጋር ጀመሩት ማለት ነው የዘረኝነት ማጥቃት ብዙም በተለይ ኦሮሞና ወላይታ አልቋል ከአማራ ጋር አንድ ነው በማለት በጭፍጨፋ አሁንም እዚህ ጋር ያለው መታወቂያቸውን ብታዩ አማራ ጋር ተደምረው ዘርን መሰረት ያደረገ ብሔረሰቦች ነው አጥፍተው ይሄዱ ዘርን መሰረት ያደረገ ነው ይሄ ጄኖሳይድ ነው በቃ ዘርን መሰረት ያደረገ ነው አማራን አጥፍተን እንዴ እየለቁ እየለዩ ሆነ ሲደበድቡ የነበሩት ሰው ያያያችሁ ይላሉ በቃ ሲጠይቁ ትግርኛ ቋንቋ ካላወራ ኦሮሞ አይደለም በአማርኛ የተናገረ ሰው መፍጨት ነው በገጀራ ሰው በገጀራ ማይካድራ ጦርነቱን ከተሸነፉ በኋላ በመጨረሻ ሰዓት ወደ ሱዳን የሚሸሹ እነሱ ኮማንዶ ናቸው ብሎ ያደረጁ የማነ የሚባል ሰው የሚመራት ዩኒት ከመቀሌ ተዛዝ ተሰጥቶት ማይካድራ ላይ ያለውን የሌላ ብሔር ሰው ጨፍጭፎ እንዲወጡ ለተደረገ ይሄ ወደፊት በገለልተኛ አካል ይጣራል የጦር ወንጀል ነው እንደዚህ አይነት ነገር ለመስራት ልምድ አላቸው የጉልሶ ጭፍጨፋ አይነሱ የመተከል ጭፍጨፋ አይነሱ ይሄም ጭፍጨፋ አይነሱ ባለቤቱ ለተከናወኑ ጭፍጨፋዎች በሙሉ ባለቤቱ እነሱ ናቸው በዚህ ሁሉ ይጠይቃል ጁንታው በማይካድራ የፈጸመውን ጅምላ ጭፍጨፋ በመቀሌ ዙሪያ ለመርገም ከፍተኛ ዝግጅት አድርጓል ቀደም ብሎ ለዚህ ሚሽን ማስፈጸሚያ የሚሆን ራሱን የቻለ የተለየ ኃይል አዘጋጅቷል